ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ? ይሄ ከፕራይም ሚዲያ ተዘጋጅቶ በየሳምንቱ አንድ ጊዜ የሚቀርብላችሁ ስለ ኮሮና ቫይረስ አዳዲስ መረጃዎችን እናጋራበት ፕሮግራማችን ነው። እስከ ፕሮግራሙ ፍጻሜ ድረስ ሰባችሁን እንድትሆኑ እኔም ጋብዛችሁ የፕሮግራሙ አዘጋጅ መንግስቱ ተሰፋ ነኝ። አብራችሁን ቆዩ። እንግዲህ ተመልካቾች ወደ መጀመሪያው መረጃ አልፋለሁ። በዚህ ሳምንት የኮሮና ቫይረስ ዓለም አቀፍ ቁጥሩ ወደ 100 ሚሊዮን ገደማ ሆኗል። ከ100 ሚሊዮን በላይ እያለፈ ነውና በዓለም አቀፍ ደረጃ ደግሞ በአሜሪካ፣ በዩናይትድ ኪንግደም፣ በሳውዝ አፍሪካ፣ በፈረንሳይ፣ በብራዚል በጣም ከፍተኛ ቁጥር ያሳየ ይገኛል። እነዚህ ሀገራቶች እንደዚህ እንደሚላችሁ በመጀመሪያው የወረርሽኙ ሰሞን እጅግ በጣም የተጎዱ ሀገራት ናቸው። በሚሊየን የሚቆጠሩ ዜጎቻቸው በዚህ ቫይረስ ሞቷል። ለምሳሌ በዩናይትድ ስቴትስን ከወሰድን ከ400 ሺህ አልፏል አሁን የሟቾች ቁጥር። በዛው ልክ ደግሞ የዩናይትድ ኪንግደምን ከወሰድን ከ100 ሺህ አልፏል። በተለያዩ ሀገራት እንግዲህ የሟቾች ቁጥር በዚህ ደረጃ እያደገ ይገኛል። ከአፍሪካም ደግሞ የደቡብ አፍሪካን ከወሰድን ከአፍሪካ 1/3ኛውን የያዘ በተያዦች ወይ ደግሞ በታማሚዎች ቁጥር ማለት ነው። ካሉ አፍሪካ ላይ ካለው ብዛት 1/3ኛው በደቡብ አፍሪካ ብቻ ነው የሚገኘው። እነዚህ ነገሮች የሚያባብሱ አዳዲስ ነገሮች መጥቷል። በዩናይትድ ኪንግደም ወይ ደግሞ በእንግሊዝ እንደውም ደግሞ በሳውዝ አፍሪካ አዳዲስ የዚህ ኮሮና ቫይረስ ዝርያዎች እየተገኙ ይገኛሉ። በዚሁ እንግዲህ ቁጥሮቹን የሚጨምሩት ነገሮች በዚህ ላይ የተመሰረተ ይሆናል። ለምሳሌ አንዳንድ ጥናቶች እንደሚያመለክቱት አዳዲስ የተገኙ ቫይረሶች ከዚህ በፊት ከነበረው የቫይረሱ ስርጭት በ35% የጨመሩ እንደሆነ በተለይ በዩናይትድ ኪንግደም የተገኘው ማለት ነው። ኦክስፎርድ ዩኒቨርሲቲ ባካሄደው ጥናት 35% እጥፍ በ35% በመቶ በላይ እንግዲህ ከዚህ በፊት ከነበረው ጭማሪ አሳይቷል ማለት ነው። ፍጥነቱ ማለት ነው ሰዎችን የሚይዝበት ፍጥነት። ስለዚህ ይሄ የሚያሳስበን ሲቪሪቲ ወይ ደግሞ እጅግ በጠና ሁኔታ ታማሚዎቹ እንዲታመሙ እንኳን ባያረግ ቁጥሮቹን በመጨመር የሆስፒታሎችን መጠን በሆስፒታሎችን አቅም በማጨናነቅ ብዙ ሰዎች በዚህ በሽታ እንዲያዙ እንዲሁም ደግሞ እንዲሞቱ የማድረግ አቅም እያሳየ ይገኛል። በዚህ ሰዓት ከ70 ሀገር በላይ በነዚህ ሁለቱ አዳዲስ ቫይረሱ ዝርያዎች እንደተገኘባቸው ይነገራል። በቅርብ ወራት ደግሞ እነዚህ አዳዲስ ቫይረሶች ዓለም አቀፍ ደረጃ እንደሚያደርሱ ነው የሚታመንባቸው። ይሄ ማለት ኮሮና ቫይረስ ከዚህ ፊት ሲዝ ከነበረበት ፍጥነት ሲገድል ከነበረው ፍጥነት በጨመረ መልኩ የመግደልም የመያዝም ፍጥነት ይኖረዋል ማለት ነው። በሌላ መልኩ ደግሞ በዚሁ ላይ አንዳንድ ነገሮች መጨመር ያስፈልጋል። የኮሮና ቫይረስ ዝርያ ጨመረ ማለት ከጥቂት ወራት በኋላ ይሄ ነገር የማይጠፋ ከሆነ ቫይረሱ ከዓለም ላይ የማይጠፋ ከሆነ ቫይረሱ እንደገና በሌላ ራሱን ሊተካ ይችላል ወይ ደግሞ ለውጥ ሁልጊዜ ስለሚለወጡ ማለት ነው። ቫይረሶች ሁልጊዜ በተመሳሳይ በኮንስታንት በሆነ ቼንጅ ውስጥ ነው የሚኖሩት። አርኤንኤያቸውን ወይ ደግሞ ዲኤንኤያቸውን ይቀያይሩታል ማለት ነው። ይሄኛው የአርኤንኤ ቫይረስ ስለሆነ በየጊዜው ራሱን ይቀይራል፣ ምቼት ነው የሚያደርገው። ስለዚህ የከፋም ሊመጣ ይችላል ማለት ደግሞ ለዘብ ያለም ሊመጣ ይችላል። ስለዚህ ይሄ ነገር በሁለት መልኩ ችግር ይኖረዋል። አንደኛው የሟቾችን ቁጥርና የሚያዙ ሰዎችን ቁጥር እጅግ በከፋ ሁኔታ ሊጨምር ይችላል። አደገኛ ቫይረስም ሊመጣ ይችላል ማለት ነው። በሁለተኛ ደረጃ ደግሞ ከአሁን ድረስ የተሰሩ ቫክሲኖች ወይ ደግሞ ክትባቶች ለሚመጡቱ ላይሰሩ ይችላሉ። ስለዚህ አስጊ ናቸው ማለት ነው። በዓለም አቀፍ ደረጃ ስናይ 100 ሚሊዮን ሰዎች በዓለም አቀፍ ደረጃ ተይዘዋል። አሁን በእኛ ሀገርም ደግሞ ወደ 135 36 ሺህ አካባቢ ሰዎች በዚህ ተይዘው ብዙዎቹ አገግሞ የሞቱት ሞቶ እንግዲህ ወደ የተወሰኑ ደግሞ እስካሁን ድረስ እንግዲህ በሕክምና ላይ ይገኛሉ ማለት ነው። ወደ ሀገራችን ስንመጣ እንግዲህ ሀገራችን እንደ ሌሎቹ የአፍሪካ ሀገራት ምንድን ነው ደካማ የሄልት ሲስተም አለባቸው ከሚባሉ ሀገራት ውስጥ የምንገኘው እንዳለ አፍሪካውያን በአጠቃላይ። ስለዚህ በዚህ ደረጃ በአውሮፓንና አሜሪካን በሚጎዳበት ደረጃ እኛ ጋር ከመጣ በጭራሽ የምንችለው ነገር አይደለም። ስለዚህ
ሁሉ ጊዜ መከላከሉ ላይ ብናተኩር ጥሩ ነው ማለት ነው። ስለዚህ ማስክ ማድረግ ግዴታ ነው። አሁንም ደጋግመን ምን እናገረው ነገር ማስክ ማድረግ ግዴታ ነው። ከዚህ መዳን ይኖርብናል። ስለዚህ ከዚህ ነገር መትረፍ ካለብን ማስክ ማድረግ ይኖርብናል። እጃችንን በስርዓት መጣጠም ይኖርብናል። ከሰዎች ያለንን ርቀት እስካሁንም ድረስ መጠበቅ ግዴታችን ሊሆንብን ነው። ስለዚህ በእኛ ሀገርም እንደዚህ አይነት ነገር የባሰ ነገር እንዳይመጣ ምንድነው አንዳንድ ጊዜ አዲሱ ቫይረስ ወደ ኢትዮጵያ መጣ ወይስ አልመጣ፣ ለምሳሌ ኬንያ መጥቷል አሁን አንዱ። ስለዚህ ኢትዮጵያ አለመምጣቱ ምንም እናቅበት ምንም እንትን የለም። ምክንያቱም ስትሬን እየለዩ አይደለም በእኛ ሀገር የሚደረጉ ምርመራዎች ማለት ነው። ስለዚህ ስትሬኑ ልምቶ ሊሆን ይችላል። ስለዚህ ፍጥነቱን ይጨምሯል፣ የሆስፒታሎቻችንን አቅም ከመጠን በላይ አጨናንቋል። እንደውም ደግሞ የሀገራችንን እንግዲህ ኢኮኖሚውንም ጤናውንም በዛው ልክ ሊያቃውስ ይችላል እና በዚህ ላይ ጥንቃቄ ማድረግ ሊኖርብን ነው ማለት ነው። ወደ ሁለተኛው መረጃ አልፋለሁ። ሁለተኛው አጭር መረጃዬ በተለያዩ ተቋማት የመድኃኒት አምራች ድርጅቶች እየተመረቱ የሚገኙ በዓለም አቀፍ ደረጃ በሀገራት ደረጃ በተለይ ደግሞ በምዕራቡ ዓለም ተቀባይነት ያልገኙ የኮሮና ቫይረስ ክትባቶች እጥረት እያጋጠማቸው ይገኛል። ይሄ ምንድን ከምን የመጣ ነው? አንዳንድ ሀገራት ከመጠን በላይ በመሰብሰባቸው፣ በሌላ መልኩ ደግሞ አምራቾቹ በሚገባ ልክ ወይ ደግሞ በሚፈለገው ልክ ለማምረት አቅም ስለሌላቸው የሚል ነገር ነው። እና በሌላ መልኩ ደግሞ እነዚህ ታዳጊ ሀገራት የሚያገኙበት ሚንስ እስኪ ስቲል እያጠበቡ ይገኛሉ። ለዚህም ይመስላል የተባበሩት መንግስታት ድርጅት የዓለም ጤና ድርጅት ማለት ነው እንግዲህ የዩኤን ፓርቲ የሆነው WHO በቅርብ ጊዜ በድርጅቱ ዳይሬክተር በኩል መልእክት አስተላልፎ ነበረ። የክትባት ስርጭትን በተመለከተ በጣም የሞራል መላሸቅ ይታይበታል። ያደጉ ሀገራት ለራሳቸው ብዙ እያከማቹ፣ ታዳጊ ሀገሮች ከዚህ ቫይረስ የሚታደጋቸውን ክትባት በስርዓት እንዳያገኙ በቃ እያደረጉ ይገኛሉ የሚል ነገር ማለት ነው። ስለዚህ እነሱ ጋርም ደግሞ እጥረት አለ፣ ወደኛም የሚያመጣ አይነት ይቅርና ማለት ነው። ስለዚህ በአሜሪካም ቢሆን በዩናይትድ ኪንግደምም የቫይረሱ የክትባቱ እጥረት በጣም በከፍተኛ ሁኔታ ነው የሚታየው። አሜሪካ የመጀመሪያ ፕላኗ እስከ ጁላይ ድረስ 80% ከ70 እስከ 80% የሀገሪቱን ዜጋ መከተብ ነበረ፣ ክትባት ማድረግ ነበረ። እስካሁን ድረስ ያደረገችው እንግዲህ በጣም አፈጻጸሙ በጣም ዝቅተኛ ነው ከብዙ ነገሮች ማለት ነው። ስለዚህ ሾርቴጅ አለ ማለት ነው። ሾርቴጅ ካለ ደግሞ ቫይረሱ እንዳለ ይቀጥላል። ስለዚህ እንዳለ ነው በዓለም ላይ ስርጭቱ ነው የሚቀጥለው። እና ምክንያቱም ወይ ቫይረሱ በሆነ መልክ ቁጥጥር ስር መዋል አለበት ወይ ደግሞ ክትባት መምጣት ስላለበት ማለት ነው። እነዚህ ነገሮች በቦታው በሌሉበት ወደ አፍሪካ ስንመጣ ደግሞ ትልቁ አሴታችን በዚህ ሰዓት ትልቁ አሴታችን በሽታውን መከላከል ላይ ትኩረት ማድረግ ይኖርብናል ማለት ነው። አንድ ሁለት ዜናዎች አሉኝ። ሁለቱም ዜናዎች ደግሞ የኮቫክስ ወይ ደግሞ የቫክሲን ምንድን ነው የታዳጊ ሀገሮች ቫክሲን ወይ ደግሞ ክትባት እንዲያገኙ የሚያደርግ አንድ ኢኒሽቲቭ አለ፣ በጋቪ የቫክሲን ኢኒሽቲቭ ማለት ነው። እነዚህ 92 ታዳጊ የዓለማችን ሀገራት ኢትዮጵያን ጨምሮ ማለት ነው ቫክሲን እንዲያገኙ የሚያደርግ አንድ ጥረት አለ። በዓለም አቀፍ ደረጃ ብዙ ለጋሽ ሀገራት ብር እያዋጡ የተለያዩ ድጋፎችን እያደረጉ እኛ ወይ ደግሞ ታዳጊ ሀገራት ቫክሲኑን አክሰስ የምናደርግበት ወይ ደግሞ መንገድ እያመቻቸው ነበረ። በዚህም እነዚህ ያደጉ ሀገራት አብዛኞቹ ጆይን አድርገው ቻይና አድርጋ አሜሪካ ለረጅም ጊዜ ቆይታ ነበረ። በቅርብ ጊዜ አሜሪካም ያንን ነገር ጆይን አድርጋለች። ሌላ ጥሩ ዜና ደግሞ አሜሪካ በቅርብ ጊዜ WHO ጆይን አድርጋለች መልሳ፣ እንግዲህ ያቋረጠችውን ፈንዷን መልሳ ለWHO ለመስጠት ቃል ገብታለች። እንደምናስታውሰው ፕሬዚደንት ዶናልድ ትራምፕ የቀድሞው የአሜሪካ ፕሬዚደንት ማለት ነው ከተባበሩት መንግስታት ድርጅት የጤናው ድርጅት ማለት ነው ለቻይና ያዳላ ነው ቫይረሱን እንዳንከላከል ለቻይና በጣም ያዳላ ነው በሚል ለWHO የሚሰጡትን ወይ ደግሞ ለዓለም አቀፉ የጤና ድርጅት የሚሰጡትን የገንዘብ ድጋፍ አቋርጠው ነበረ። መልሶ የአዲሱ የአሜሪካ ፕሬዚደንት ጆ ባይደን ማለት ነው መልሶ ያንን WHO ጆይን አድርጓል። እሱም አንድ ጥሩ ዜና ነው ማለት ነው።
ወደ መጨረሻው መረጃ አልፋለሁ ተመልካቾች። የመጨረሻው መረጃ የምንሚል ነው ከክትባት ጋር የተገናኘ ነው። ይሄ ክትባት በሞደርና እና ፋይዘር የተባሉ በአሜሪካ የተሰሩ ክትባቶች ኮሮና ቫይረስን ለመከላከል ማለት ነው አዳዲስ የኮሮና ቫይረስ ዝርያዎችን እንደሚከላከሉ አዳዲስ መረጃዎች እየወጡ ይገኛሉ። በተለይ ደግሞ ሞደርና ሁለቱንም በደቡብ አፍሪካም ሆነ በእንግሊዝ የተገኙ አዳዲስ የኮሮና ቫይረስ ዝርያዎችን አጠቃለው እንደሚከላከል መረጃዎች እየወጡ ይገኛሉ። እንግዲህ ራሳቸውን አጀስት ያደርጉ ቫይረሶቹ በተለወጡ ቁጥር እንግዲህ የቫክሲን ሙከራው ወይ ደግሞ የክትባት ሙከራው እየተደረገ እስካሁን ድረስ በእነሱ ላይ እንደሚሰራ በሳይንስ የተረጋገጠ መረጃ እየወጣ ይገኛል ማለት ነው። በዚሁ አንድ ቦነስ ልጨምር፣ እሱ ምንድነው ኮሮና ቫይረስ በሰው ጭንቅላት ውስጥ ወይ ደግሞ በሰው ብሬን ውስጥ ረጅም ጊዜ የመቆየት እድል አለው የሚል አዲስ መረጃ ወጥቷል። ከምን ጋር ይገናኛል ይሄ? ሁለተኛ ጊዜ ከሌላው ከሳምባ ማለት ነው። በተለይ እንግዲህ በዋናነት የመተንፈሻ አካል በሽታ ስለሆነ ኮሮና ቫይረስ በሽታ ከሰው ላንግ ውስጥ ወይ ደግሞ ከሰው ሳምባ ውስጥ ከጠፋ በኋላ ከመተንፈሻ አካል ከጠፋ በኋላ ሰውየው ቴስት ሲደረግ ኔጌቲቭ ከሆነ በኋላ ወይ ደግሞ ከቫይረሱ ነፃ ነው ከተባለ በኋላ ብሬን ስካን ሲደረግ እነዚህ ቫይረሶች በዛ ውስጥ እንደሚደበቁ፣ በሌላ መልኩ ደግሞ ሁለተኛ ከዛም ኢንፌክት እንደሚያደርጉ አዲስ አንድ ጥናት አመላክቷል። ይሄም እንግዲህ አዲስ ሌላ ነገር ነው ማለት ነው። እንደሚታወቀው ረጅም ጊዜ የመቆየት ነገር አለ፣ ሎንግ ኮቪድ የሚባል ነገር። ሎንግ ኮቪድ ማለት ረጅም ጊዜ ይሄ በሽታ አይለቃቸውም፣ ብዙ የጤና እክል እንዲያጋጥማቸው ያደርጋል። አይገላቸውም ግን ረጅም ጊዜ እንዲቆይባቸው፣ ሌሎች የጤና እክሎች እንዲያጋጥሙ የሚያደርጉ የኮሮና ቫይረስ በሽታ ነው ሎንግ ኮቪድ የሚባለው ማለት ነው። ይሄኛው ከዛ የተለየ ነው። ይሄኛው ምንድን ነው? ቫይረሱ በራሱ ጭንቅላት ውስጥ ይከማችና በሽታው ሲመረመር ሰውየው ውስጥ የለም። በዋናነት መተንፈሻ አካላት ምርመራ ስለሚደረግ ማለት ነው። ግን የሆነ ታይም ላይ ከዛ በኋላ ወደ ሰውየው ሰውነት ወይ ደግሞ ከብሬን ወደ ሌላ ሰውነቱ ማለት ነው እየሄደ እንደገና ሰውየውን ሪኢንፌክት ሊያደርግ ይችላል ማለት ነው። ይሄም ሌላ መረጃ ነው ማለት ነው። እንግዲህ ተመልካቾች፣ በእኛ ሀገርም ሆነ በዓለም አቀፍ ደረጃ የኮሮና ቫይረስ ስርጭት እየጨመረ ብዙ ሰዎችን እየያዘ ብዙ ሰዎችን ደግሞ እየገደለ የብዙ ሰዎች ሀገራትን ኢኮኖሚ እያደቀቀ የብዙ ሀገራትን ጤና ሁኔታ እክል እያጋጠመ በዚህ ሰዓት ደግሞ በተለይ አውሮፓውያን እገዳ እያደረጉ ይገኛሉ። የትራቨል ሪስትሪክሽን እያደረጉ ይገኛሉ። በፈረንሳይም እንደውም ደግሞ ዩናይትድ ኪንግደም እንደውም ደግሞ ወደ አሜሪካ ስንሄድ ደግሞ ደቡብ አፍሪካን ጨምሮ ብራዚል፣ የተለያዩ የአውሮፓ ህብረት ሀገራትንም እንዲሁ ወደ ሀገሯ እንዳይመጡ እንደገና እገዳ አድርጓል ማለት ነው። ይሄ ማለት ቫይረሱ እንደገና በሌላ ማዕበል በሌላ ዌቭ እየመጣ ያለበት ሁኔታ ነው ያለው። ስለዚህ የእኛ ሀገርም ሁኔታ ስንመለከት በገጠርም ሆነ በከተማ የምንኖር ጤነኛንን የምንል ሰዎች፣ ያንግንን የምንል ሰዎች፣ ብዙም አይጎዳን የምንል ሰዎች፣ ለሌሎች ሰዎችም ለራሳችንም ስንል ከዚህ ቫይረስ በጥሩ መልኩ ራሳችንን መጠበቅ ይኖርብናል። ወደ እኛ ሀገር ስንመጣ አንድ ጥናትም አለ ፎር ዛት ማተር በዓለም አቀፍ ደረጃ ያንግ ሰዎች፣ ምንም አይነት የጤና እክል የሌላቸው ሰዎች፣ ምንም አይነት ከዚህ በፊት በሌላ በሽታ ተይዞ የማያውቁ ሰዎች፣ እድሜያቸው ከ25 እስከ 30 ቤት ያሉ ሰዎች፣ ወጣት የሚባሉ አቅም ያላቸው ምንም አይነት ተጓዳኝ በሽታ የሌላቸው ሰዎች በዚህ በሽታ በጣም ብዙ ሲጎዱ፣ በጣም ሲሞቱ እየተዘገበ ይገኛል። ስለዚህ ይሄ በሽታ አይጎዳንም፣ ምንም አያመጣንም የሚባል ነገር የለም። ስለዚህ ሁላችንም ኮሮና ቫይረስን ለራሳችንም ሆነ ለቤተሰባችን ዞሮም ደግሞ ለዓለማችን ብለን ራሳችንን ከሱ መከላከል እንደሚኖርብን የመጨረሻ መልእክቴን ማስተላለፍ ፈልጋለሁ። የዛሬው ፕሮግራሜንም በዛው እቋጫለሁ። እስከ ሳምንት ድረስ ሰላም።